Habibti, come to Alaba Tambaru. Macho Kotama Oreda Semalish Nechu Kaveli. ዝማል ከኝ እኮ የላኩልን ስክሪፕት አነበብከው? አዎ አዎ ስክሪፕቱን አይቻለሁና ትንሽ ቅር ያለኝ መሰለ። ስለ አንነት ችግር አለ ጇን እንዴት እንደደገሽ ምናምን ነው የሚያወራው? አዎ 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 እሱን እኮ ነው ማለት ማንንም አያገባውም ሲኒማ ገብቶ ስለ እናትና ልጅ ፍቅር ማየት አይፈልግም። ይኸውልህ እኮ ምን አሰብኩ መሰለ። ይሄ የእናትየው ምሽክር ይሁን ግን ምን ይሆናል? ልጅቷ አድጋ በጣም ቆንጆና ውብ ሴት ከተቸገረች እናት የተወለደች ልጅ እቺ ዳህልሽ በጣም ብዙ ስትራግል አሳልፋ ወንድጆች ውስጥ እንደ ቡና አፍይዋ ተቀጥራለች። ከዛም ታረጋለም ሰ የድርጅቱ ኦነር በጣም መጥፎ ሴት ከፉ አስቀያሚ ሴት ታረጋለ ማለት ሀብታ ይሄን ሁሉ ሀብታ ገኘች ባባቷ። እዛ ድርጅት ውስጥ ማን ይሰራ? ኤርሚያስ። ኤርሚያስ ማን ነው? ኤርሚያስ ማን ነው? ኤርሚያስ ማን የአባትኛው ታማኝ ባልደረባ ሰራተኛ ነው። ሼር አለው ድርጅቱ ላይ በጣም መልካም መልካም ወጣት ነው። ደግሞ ኤርሚያስ የማን ፍቅረኛ ነው? የዚች የነገረኛ የአባትየው ልጅ። ኤርሚያስ ደግሞ አይወዳትም ግን አቧት ነው ያለው አባትየው እንዳያስቀይም ብሎ። ከዛ ወደ ኋላ ስንመለስ ቡናም ተፍለዋለች። ድንገት ወደ ቢሮ ስትሄድ ኤርሚያስን ታገኝና ሲጋጩ ጀበና ይሰበር። ጀበና ሲሰበር ምን ይፈጠራል? ይተያያሉ፣ ፍቅር ይመጣል። ከዛም በኋላ የእነዚህ ድብብቆች ማናቀን መጥፋ ሴት ይህን ስታቅ ከስራ ሁለቱንም ታበራቸዋለች ለአባትየው ነግራ። ከዛ ምን ይፈጠራል? ነገሮች እየቆዩ ሲሄዱ መጥፋ ሴት ታስራለች። እንዴት ነው እስር ቤት የገባችው? ድርጅት ውስጥ ታጭበረብር ነበር፣ ሙስና ተመላለ ነበር ምናምን ነገር። ከዛ አባትየው አሁን ያሳስራል ማለት። ከዛ ገንዘቡ ወደ ማን ሄደ? ወደ ደሃዋ አለች፣ ለታማኝ አለች። እንዴት ነው ወርሱን ልትወርሰው የምችለው? ይገርማል። እዚህ ጋር በጣም ታሪኩ ኢንተረስቲንግ የሚሆነው ለካ አባትየው ከደሃዋ እናት ጋር ይማግጥ ነበር። ይማግጥ ነበር ያሽዋል ገና የተባለልኝ የሰፈር ሰው ሁሉ ያወራልኝ። ያንስ መስሎኝ ግን ሳላሸው ነው አልዋሻችሁ ሳነቃው ነው ያሽዋል ገና ህልም ላይ ነው። የአገር ውስጥ ስማኔ ነው የምትደግፈው? ቡና ደጋፊ ነህ? ገብተህ ታውቃለህ? አንስት አታውቅም? ለሁሉም አትገባ ልፈቀት እንዲ የምትወዳት ልጅ አለች እናንተ ሰፈር? እኛ ክፍል ማነች? ቢታንያ ትባላለች። ቢታንያ ምኗን የምትወድላት? በቃ ደስ ትለኛለች። ብዙ ጊዜ እሷ ምን ትይዛለች? ምሳ ሳንዱች። እሺ። ፍርፍር በስጋ። አንተስ? ሽሮ። እሺ። ድንች። እሷ ሀብታም ልጅ ነች በጣም። ምን ምን አላቸው ቤታቸው? ሁሌ ስትመጣ በመኪና ነው። አንተስ? እኔማ በእግር ነው። ልካልሽ ማያቴ አሁንስ አይደለም። ወደ ቀኝ ወደ አሁን ወደ ግራ ወደ ግራ ይጃም። አዎ እየቀደሽው ስለኛ ልክ እየቀደሽው አይደለም እኮ ሲኒው ላይ ወደዚህ። አዎ አይደል ማያቴ ወደዚህ ወደ ጎን አሁን አየሁት መሰለኝ አየሁት ግዴለሽ ማይ
ልክ ነኝ? ልክ ነሽ? አሁን አሁን በደንብ እየቀዳሽ ነው ያለሽ። ነይ በቃ ብንላጭ። ሰባ ሰባት ላይ 33 ሲደመር ስንት ይሆናል? 100 ቶሎ መመለስ ጋር ሰባ ሰባት አ ሰባት ላይ 33 ሲጨምርበት አራርለም እንጂ 123 አቤቱ ከ ቆይሽ ምን የሚሉት ነው? ያንን የሚያል ድግስ ደግሶ ወንበር የለኝም ማለት አ ወንበር ለማግኘትም ተመኝተልኝ ነበር። ለነገሩ ምን ወንበር አለ? ወንበሩን ተቆጣጥራችሁታል? ዝም ብለህ ከነ ዘርዘር በትል በርጩም ማንበን አታጣው ነበር። አከለ ደሞ ጉድ ያረክ። ቸኔ ደሞ ምን አረኩኝ? ባስ ድፉን ዘንን ሙታስልም ባልክ። ጭራሽ ለምን? አሁን እኛ ከእንደምንም ከነሙሉ ቁር ከማረኩት ሁሉ ለባን ባላ። ያማችኋል እናንተ ብንታሰርስ ቆይ። ለሱ እንኳን ምን ጥርጥር እንዳለ እንዴት? በመረት እንፈታለን። ያሉት ቀሪ ሂሳብ አነስተኛ ነው። ለደወሉላቸው ደንበኛ ምንም ብር እንደሌለው የሚገልጽ የጽሑፍ መልእክት ልከንልዎታል እና መሰግናለን። ገና ከማለቴ አንዷ መስመር ገብታ አመናጨቀችኝ 5 ብር ተበልታ። ወይኔ ስታሳዝን የማናት ከርታታ። ይሄኔ እኮ ይሆናል ዳታዋን አብርታ። ኢኮኖሚ አፈር በላ። ውይ እኔ አፈር ልብላል። አሳዘነኝ እኮ። በናት ዳይ እንዴ ቆንጂንሽ ደም ዛሪ መራጫችን ያበደ ነበር ማለት ነው። እንስት ስዕል ነው የምትመስይ። ማን ይሳልሽ? አረ ጋድ ተሳስቶ መሆን አለበት። አንተ ልታስቀንሰል ነው እንዴ? በቃ ዝም በላ። ተሳስቶ መሆን አለበት። ቆንጆ ነው ሽማ ካቃ መጣው። ግን ቶሎ በል ያበለ ያበለ። አረ ቶሎ በል ነው ያልኩ። ቶሎ በል ያበለ ነው። በጣም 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 ያበለ ያበለ ነው። እንዴ ቸኩ ያለው ይያልኩት ያበደ። አረ አንተ ልጅ ና ያበደ ያበደ። ያበደ ነው ቆይ ያበደ ነው። ዛሬ እንግዲህ የምንማረው ምሳሌያዊ አነጋገሮችን በአሁን ዘመን አንታርጉማቸዋል። አንደኛው ሲያዩት ያላማረ በፌስቡክ አማረ። ያዙት ሲያዩት ያላማረ በፌስቡክ
አማረ። የወጋ ቢረሳ የተወጋ ሞተ እንጂ የወጋ ቢረሳ የተወጋ አይረሳም። ረሳ ኦልሬዲ እኮ ተወግቷል። በቃ አለቀ። ቂጡን ይሁን ምኑን ተወግቷል፣ ብቻ ተወግቷል። ስለዚህ የወጋ ቢረሳ የተወጋ ሞተ ነው መሆን ያለበት። ገባችሁ አይደለም? ምከረው ምከረው፣ እምቢ ካለ ፌዴራል ጋር ወስደ አስረግጠው ልል ነበር። ምከረው ምከረው፣ እምቢ ካለ ፌዴራል ጋር ወስደ አስመክረው። ያዛችሁኝ አይደል? አንቺ ወይኒ ብራዘር ነው ይሹ። ወይኒ እንዴት ነው የሚያምረው! በጣም ነው የሚያምረው። ወይኒ አለባበሱ፣ ወይኒ አይኑ እንጂ ነው በጣም አለባበሱ። ይሄ እንደውም ዝም ብሎ ለብሶ ወጥቶ ነው እንጂ እንዴት እንደሚያምር ደግሞ ጸባዩ። ጀምርሽና ስማ፣ በጣም ጥሩ ነው። ሸፉ እንደርኩበት አጣቂ አስተዋውቅሻለሁ። ቆይ ጀምርሽ ያምርስ? እንዴት ነው የሚያምረው! በጣም ቆንጆ ነው። ወይኒ ነው በጥግ እዴ ሲስተር ነች እኮ አታውቃትም እንዴ? አራቀለች ሲስተር ነች አታውቃትም እንዴ? አንተ እንደዚህ ቀሻ ሲስተር አለ እንዴ? ማለት አሬ ሊሉ ነው ታምቡ አንይ ተመቸችኝ። አባዚ ምን ማለት ወይ በእናትሽ ከስተመር መስመር ላይ ገብቷል። አንሺልኝ። አዲስ አሰራር ጀመርን እንዴ? አልጀመርንም። እሱማ እና በእንግሊዝኛ ቋንቋ ነው የገቡት። ኦ እንግሊዝኛ የውጭ ዜጋ ይሆናል። እነሱ ጭንቀት አይችሉም። እናቴ ላንሳለት። ሄሎ ሀበሻ ኮም ዲስ ኢዝ ፖም ዋት ካን አይ ሄልፕ ዩ። ሰላም ነው ማማዬ። ሄሎ ሄሎ ሄሎ። አንተ ሳክሲፎን ናፍቃህ ነው። የፍቅር ምን ይሻላል? አዋርደን ሆዳም አናተምንል ምንድን ነው የምለቁኝ? ወንድም እንዴ ይልቅ ወጥ ጨምሉ በላቸው። ምንድን ጣሉን አለ አንድ ቤታቸው አንተ አናተም ወጥ ጨምሮ ለምንድ አረየ ይልቅ እንዲ በቃ ስለምን ሴም ነው ብላ እንዴ አትየ አብል እንዴ ፍቅር ይህን ሰው ቤተሰብ አድነች ብያሉ መጀመረ ይች ወጣም ጥስት ይብል ንገረኝ እስቲ ምንድን ነው የምታወራው? የማወራውንማ በደንብ ነው ጠንቅቀ የምታውቀው። አንቺ በቃ እራዳ ነሽ። አንቺ ሰዓት ገለሽ ሞተሻል። አንተ ከልጅ ጋር ትጣለ ይወል ከልጅ ጋር ትጣለ ይወጋል በእንጨት ነው አይደለም እኮ ገና ለገና ቻምፒየንስ ሊግ ተሳተፈን ብሎ እኮ ነው እንዲህ የሚያደርገው። አንቺ በቃ ትተውሽ ይመችሽ። አንቺ ገዳደልሽ ሰዓት ነው የምር ይመችሽ። ኦ ልጄ ዛሬ በጣም አኩርተኛል። አረ እንደውም ዛሬ ምንም አልሰራው በል መጣው። ዋ ወይ ልትሄጂ መጣው አልኩህ አይደል? ለቁጭ በይ። ወይ ልትሄጂ ነው ብልቶ አትናገሪም እንዴ? ሞሽ ነው ተናገሪ። ፈስ የምጡ
ሰፊ ምጦ አዲያ ምን ችግር አለው? እዚሁ አለችው። አረ እኔ ይሁንልኝ ችግር የለውም ስልሽ እንዲህ ቀልሽ እኔ ላንዘርጥልሽ ቆይ ሩዲ ምለው እስቲ አንቺ ደግሞ እዚህ ጥመሪል በያጎሽ እሺ። ብዙ ሰዎች እንደዚህ ከወገብ በላይ ቪዲዮ ሲሰሩ ከወገብ በታች እንደዚህ ሊሆኑስ ይችላሉ ብላችሁ አስባችሁ ታውቃላችሁ? ብራዘር የት ነሽ? መገናኛ ነይ ግቢ። መገናኛ ነን። በሜክሲኮ አድርጌ መምጣት ነው ፈልገው። ነይ በሜክሲኮ አድርገን እንመጣለን። በሜክሲኮ ሆነንኛ ለዞ በቦሌ ማድረግ ይሻለኛል። ቦሌ ሂጄ ብመጣ ይሻለኛል። እንደዛ ይሻለኛል። እንዴ በቦሌ በሜክሲኮ አድርገን ነው የምንመጣው? ነይ በስድስት ኪሎ ልታወት። የስድስት ኪሎ ታክሲ ይዤ ከስድስት ኪሎ መጣ ይሻለኛል። በአቋራጭ ስድስት ኪሎ ጭነን በሜክሲኮ አድርገን ነው የምንመጣው። ይበላ ይህን ትበላል። ይህ ይበላ ስልቁጤ ዛሬ እዚህ አመጣሁሽ ስለኔ ማታውቂው ማንነት ልነግርሽ። አንቺ ዳውን የተዋወቅሽ ንጹህ ፍቅሬን ብለሽ እንደምባሽ ለማረጋገጥ እንጂ እኔ ባንክ ብቅ ውስጥ 500 ብር አለኝ። እኔ ብቅ በእውነት 500 ብር ነው። 500 ሚሊዮን 500 ብር እንዲህ 500 ሚሊዮን ቢኖረኝ እኔ አንቺ ጋር ምን አደርጋለሁ? ወይኔ በምን ልምጣ? ወይኔ ዲዛይን ካሚን አራውንድ ሚ ደን ጋላ ሮላ ደማስ የኢትዮጵያ ትልቁ ችግር ምንድን ነው? ብር። ስንት ብር ቢኖራት ጥሩ ነው? 1 ሚሊዮን ብር ቢኖራት ችግሩ አይፈታል? በቃ ሁላችንም ስጋው ትበላል። ይዘልኝ የመጣው ነገር ምን አለ? ተጻምማምጌ በደና ሰንብት በደና ሰንብት እገዛልሃለሁ ዳቦና ብስኩት ዳቦና ብስኩት። ዋው! የዛሬ እንግዳችን ልጄ ነው። ያዝዛኝ ደበል በቃሳ ደበል በቃሳ ደበል በቃሳ